ሰላም ጤና ይስጥልን ወደ ተመልካቾቻችን ዛሬ የምንመለከተው ክፍል 2 ዲጂታል መልቲሜትር እንዴት መጠቀም እንችላለን የሚለውን መሰረታዊ ትምህርት እንመለከታለን ማለት ነው። ዲጂታል መልቲሜትር እንግዲህ አንዱ የኤሌክትሮኒክስ ኮምፖነንቶች ሜዠርመንት ቱል ነው ማለት አብዛኛዎቹን ኮምፖነንቶች በአንድ ላይ ሰብሰብ አድርጎ ሊለካልን የሚችል አንዱ መሳሪያ ነው ማለት ነው። ከዛ አንፃር እንግዲህ ዲጂታል መልቲሜትር በጣም እጅግ ብዙ ጥቅሞች ይኖሩታል። ለምሳሌ ኤሲ እና ዲሲ ለመለየት ወይም ደግሞ ዲሲ ቮልት ለመለካት ኤሲ ቮልት ለመለካት ሬዚስታንስ ለመለካት ኮንቲኒቲ ዳይድ ቴስት ለማድረግ ካፓሲታንስ ወይም ደግሞ ካፓሲተር ለመለካት ኦልሞስት አንዳንዶቹ ላይ ያው ፍሪኩዌንሲ እዚህ ላይ የሚያከታይ መስለኝ ያው ፍሪኩዌንሲ የለውም ይሄ ፍሪኩዌንሲ የሚለካሉ ፍሪኩዌንሲ ለመለካት ቴምፕሬቸርም የሚለካሉ ቴምፕሬቸር ለመለካት እና እነዚህን የመሳሰሉ ጥቅሞች አሉት ማለት ነው። አንድ ዲጂታል መልቲሜትርን ለመጠቀም ማወቅ ያለብን ነገር ቢኖር ምንድነው እንደ የዲጂታል መልቲሜትሩ ማለት ያንዳንዱ ዲጂታል መልቲሜትር የራሱ የሆነ ፊቸር አለው ወይም ደግሞ ልክ ሞባይል ገዝተን ለምሳሌ አንዱ ሞባይል ካንዱ እንደሚበልጥበት አንዱ ካንዱ እንደሚያንስበት አንዱ ዲጂታል መልቲሜትር ካንዱ ይበልጣል አንዱ ደግሞ ካንዱ ያንሳል ማለት ነው። ስለዚህ ካምፓኒ ውድድር እስከሆነ ድረስ ያንዳንዱ ካምፓኒ የራሱን ፊቸር ወይም ደግሞ ለእንደዚህ ምርጥ ነገራቶች የሚባሉ እየጨመረ ይመጣል ማለት ነው ውድድሩን ለማሸነፍ እስከሆነ ድረስ እና አንድ ዲጂታል መልቲሜትር ስንገዛ በውስጡ ልናገኛቸው የምንችላቸው ነገራቶች አንድም ይሄ ዲጂታል መልቲሜትሩን ነው ሁለትም ይሄ ፖርት ኬብሉ ማለት ነው ሜዠሪንግ ኬብሉን እና ሶስተኛው ደግሞ ማኑዋል ነው። ያንዳንዱ ዲጂታል መልቲሜትር የራሱ ማኑዋል አለው አብሮት ይመጣ ፔፐር ይሄ ስለሌለው ነው ሜቢ ከሰው ስለሆነ ያመጣሁት የዚህ ማኑዋሉን ጥሎት ይመስለኛል ልጁ እና ይሄ የዚህ ዲጂታል መልቲሜትር ይሄንኛው ነው ዲቲ 9205A+ የሚለው ማለት ነው። እና እዚህ ዲጂታል መልቲሜትር ላይ ለየት ያለ ፊቸር ብዬ የተመለከትኩት ምንድነው ይሄ ዲጂታል መልቲሜትር ይሄ ቻይናኛ ስለሆነ አውቶማቲክ ኦፍ ያደርጋል። ለምሳሌ ስራ በስቶብን ኮንቲኒቲ ላይ አርገን ኤግዛምፕል እንደው ለምሳሌ ረሳ ነው እንበል ይሄን ዲጂታል መልቲሜትር ከደቂቃዎች በኋላ ምናምን ስንመለከተው ራሱ ኦፍ ሆኗል ይሄ ይዘጋል ማለት ነው አውቶማቲክ ነው። ይሄ ለየት ያለ ፊቸር ነው እንግዲህ ምርጥ የሚባለው ማለት ነው። ሌላው ፓወር በተን የለውም ይሄ ዲጂታል መልቲሜትር ያው ፓወር በተን አለመኖሩ አንድ ድክመቱ ነው ብዬ አስባለሁ። ምክንያቱም ይሄ ዲጂታል መልቲሜትር ፓወር ኦፍ ለማድረግ የግድ ይሄ አሮ ምልክቱ ይሄ የምናሽከረክረው ኦፍ ላይ መንጣት አለበት። ይሄ ማለት ደግሞ ይሄ የሚዞረው ፓርት ሜቢ ሳውንዱ ይሰማችኋል ብዬ አስባለሁ ጥርሶችን ያለፈ ነው። እነዛ ጥርስ እንደዚህ የግድ አሁን ለምሳሌ እዚህ ጋር ከነበር ኦፍ ለማድረግ እዚህ መንጣት አለበት ማለት ነው። ይሄን ሁላ ጥርስ አለፈ ማለት ይሄ እነዚህ እያንዳንዱ ሳይድ ላይ ምልክት ወይም ቁጥሮች ላይ ያለው ምን አለ ቅብ አለው ከሰል ቅብ ነገር ማለት ነው ውስጥ ላይ እነዛ ሲገናኙ ነው እዚህ ላይ ሆኖ ስራውን እንዲሰራ የሚያደርገው። ይሄ ማለት በሚዟዟርበት ጊዜ ለምሳሌ እዚህ ጋር ከነበርን ይሄን ኦፍ እዚህ እስከምናደርግ ይሄን ሁላ ጥርስ እየነካ ይላል። ያ ማለት ምንድነው እድሜው አጭር ሊሆን ይችላል ማለት ነው። እሺ ሌላ ምን እንመለከተው 9205A ይሄንኛው ኦን ኦፍ ፓወር በተን አለው ልክ እንደዛኛው እንግዲህ ድክመቱ ብዬ የማስበው ይሄ ብላክ ኤንድ ዋይትን ይተከመው ፎከስ አድርገን ማንኛውም ሰው ሊመለከተው የሚችል መግለጽ የሚያስችለውን የቅብ አይነት ተጠቅሟል። ይሄንኛው ለምሳሌ አረንጓዴ ቢጫ ነጭ ነው የተጠቀመው እዚህ ጋር ቀይ ቢኖርም እነዚህ የተለዩ ከለሮች ለምሳሌ እነዚህ አረንጓዴዎቹ ብላክ ላይ ባክግራውንዱ የመዋጥ ባህሪ ያለው ያ ስለሆነ ቶሎ የማየት እድሉ የለንም ብዬ ገምታለሁ እንግዲህ። እሺ ይሄንኛው ፓወር በተን ኦን አለው ኮንቲኒቲ መለካት ከፈለግን ለምሳሌ እዚህ ቀዩ ሳይድ ላይ ነው ኮንቲኒቲ የምናደርገው። ሌላው ምንድነው እዚህ ጋር ኤልኢዲ አለው እቺ ላይት ማለት ነው። ለምሳሌ ኮንቲኒቲ የምንለካ ከሆነ ሾርት ሲያነብ እቺ ላይት ትበራለች በዚህ ደግሞ ሳውንድ ድምጽ ያወጣል ማለት ነው። ይሄንኛው ልክ እንደዚሁ እዚህ ጋር ምን አለው እቺ ላይት አለች ትበራለች። ይሄን ያህል ካለን እስኪ ኢንስታል እናደርገው። እዚህ ጋር እነዚህ ኬብሎች የሚሰጉበት ቦታ አራት ሽንቁሮች ይታያሉ። እነዚህ አራት ሽንቁሮች ምን ማለት ናቸውና መቼ ነው የምንጠቀማቸው ብለን ስንመለከት ይሄንኛው ለምሳሌ የመጀመሪያው ሽንቁር ላይ የምንጠቀመው ምንድነው ቮልት ኦም
ዳይድ ምናምን ስንጠቀም ይህ ፕላስ ሳይን እዚህ እንሰካዋለን ማለት ነው። ኮመን ነው ይሄ የሚለው ኮመን ማለት ምንድነው? ሁሌም ቢሆን እነዚህ ሶስቱን ፓርት ስንጠቀም ለሶስቱም ሊያገለግለን የሚችል ይሄ ምንድነው? ኮመን ወይም ደግሞ ብላኩ ግራውንድ የሚባለው ማለት ነው። ጥቁሩን ኬብል ኮመን አድርገን ነው ሁሉ ጊዜ የምንጠቀመው እና ይሄንኛው ቦታ እስከ 1000 ቮልት የመለካት አቅም አለው ይሄ ማለት ነው። ምን ላይ? ዲሲ ላይ ሲሆን እዚህ ጋር እነዚህን ሳይኖችና ኤሌክትሮኒክስ እንዳጠቃላይ ኤሌክትሮኒክስ ላይ ስንገባ እያንዳንዱን ሴሜቲክ ዲያግራም የሚባሉ ነገራቶች አሉ። ሴሜቲክ ዲያግራም ወይ ደግሞ እነዚህ ማለት ገላጭ ነው የሚባሉት እነዚህ ምልክቶች ማለት እነዚህ ሾክ ኩዌሽን ማርክ ምናምን ያለባቸው ነገሮች ዲቴይል እንመለከት ይገባል። ምክንያቱም ሪስክ አለው እንደማለት ነው። ስለዚህ ይሄንኛው ኮመን ነው፣ ይሄንኛው ቮልት ወይም ኦም አስገብተናል ማለት ነው። እሺ እነዚህ ኬብል መስራታችንና አለመስራታቸው እንዴት እናረጋግጣለን? የመጀመሪያው ቴስት ወይም ደግሞ ሙከራችን ሲሆን ምን ላይ እናደርጋለን? ኮንቲኒቲ ወይም ደግሞ እዚህ ላይ እናደርጋለን። ዳይር ሳይድ ላይ አድርገን አሁን ኦፕን ነው፣ ምንም አይነት ምልክት የለም። አንድ ቁጥር ብቻ ነው ያሳየን ያለው። ድምጽም እዚህ ጋር ላይትም እና ሰምቲንግ ያነበበ ነው። ይሄ ማለት ምንድነው? ሾርት ነው፣ ሁለት ኬብሎች ይሰራሉ ተገናኝተዋል ያለ ነው ማለት ነው። እና ይሄ ምርጥ ፊቸሩ ያልኳችሁ ያው ፓወር በተን ነው። ሶሪ እሺ ሌላው ምንድነው? አንድ ዲጂታል መልቲሜትር ከመጠቀማችን በፊት ማወቅ ያለብን ነገር የምንለካቸውን ኮምፖነንቶችና የት ላይ እንዴት መለካት አለባቸው የሚለው ነው። ለምሳሌ የእያንዳንዳቸውን ማለት የምንለካቸውን ኮምፖነንቶች ኤስአይ ዩኒት ወይም ደግሞ መለኪያ ቦታቸው ልናቅ ይገባል። ለምሳሌ ካፓሲተር ከሆነ የምንለካው ምንድነው? ፋራድ ነው ኤስአይ ዩኒቱ። ስለዚህ ፋራድ ስለሆነ የምንለካው ወይም ደግሞ ካፓሲተርን በቮልቴጅም ልንለካው እንችላለን። አንዳንድ ልኬቶችን አድቫንስሊ ስንመለከት ወደፊት ማለት ለምሳሌ ካፓሲተር ስለ ካፓሲተር አለካክ ስንመለከት ካፓሲተር ራሱን የቻለ እያንዳንዱን አለካክ ሙሉ ዲቴይል እንመለከተዋለን ማለት ነው። እሺ ካፓሲተር በፋራድ ካልን ቮልቴጅ ቮልት ነው ማለት ነው የምንለካው። እሺ ፍሪኩዌንሲ ከሆነ ሄርዝ ነው። እሺ ሬዚስታንስ ከሆነ ኦም ነው የምንለካው ማለት ነው። ስለዚህ አሁን የግድ ፋራድ የት ጋር እንደሆነ ቮልት የት እንደሆነ ሄርዝ የት እንደሆነ ኦም የት እንደሆነ መለየት አለብን ማለት ነው። አንድ ሬዚስታንስ መጥቶ ላኮ ብንባል ምን ላይ ነው መጠቀም ያለብን? ኦም ላይ አድርገን ነው ማለት ነው። የኦም ኤስአይ ዩኒት ምንድናት? እቺ ናት። ያው ብዙም ባልችላትም እቻት እዚህ ጋር ማለት ነው። ይሄ ነጩ ፓርት ኦም ነው የምንለካበት ማለት ነው። እሺ ሌላው ምንድነው? ቮልት ላይ ስንመጣ ቮልቴጅ ነው ማለት ነው የምንለካው። ስለዚህ ቮልት ላይ እናደርጋለን። የምንለካው ቮልት ኤሲ ነው ዲሲ ነው እሱን አብረን እንመለከታለን። ሄርዝ ከሆነ ደግሞ ምንድነው የምናደርገው? ፍሪኩዌንሲ ኤችዜድ ነው ማለት ነው። ፋራድ ከሆነ ምንድነው? ኤፍ። እሺ ከረንት ከሆነስ ምን ላይ ነው የምናደርገው? ኤ ላይ። እነዚህን ሳይኖች ልናውቅ ይገባል። ለምሳሌ ከረንት ስንለካ ኤ ላይ እናደርጋለን፣ ኦም ላይ እናደርጋለን፣ ሄርዝ ላይ እናደርጋለን፣ ቮልት ላይ እናደርጋለን፣ ፋራድ ላይ እናደርጋለን። ከነዚህ በፊት ግን ማወቅ አለብን ብዬ የማስበው ኤሲ እና ዲሲ የሚባሉ ነገራቶችን ነው። ኤሲ እና ዲሲ ዲሲ እሺ ኤሲ ማለት ኦልተርኔቲቭ ከረንት ማለት ነው። ኦልተርኔቲቭ ከረንት ማለት ደግሞ በአማርኛ ስናረምጣው ማለት ሳይን የሌለው ወይም ደግሞ የዋዠቀ ማለት ፕላስም ማይነስም የሌለው ዝም ብሎ ቮልት ብቻ አለው። ሜቢ ኢንስታሌሽን ላይ ከገባን ፌዝና ኒውትራል ነው የሚባል ነገር አለ። ወደዛ እንገባም። እዚህ ጋር እኛ የምንመለከተው ኤሌክትሮኒክስ ኮምፖነንቶችን ስለሆነ መለካት ያያዝ ነው ወይም ደግሞ የምንለካው ምንድነው? አብዛኛዎቹ ዲሲ ፓርት ናቸው። አሁን እኛ ልናቅ የሚገባው ዲሲ እና ኤሲዎቹ እንዴት እንለያቸዋለን ነው እዚህ ቮልትሜትር ላይ። ስለዚህ ኤሲ ከሆነ ኤሲ ሶርስ ብዙ ጊዜ የምንጠቀመው መብራት መኖሪያ ቤት መብራት ሶላር ሊሆን ይችላል።
ብቻ እንደ አስፈላጊነቱ ነው ለምሳሌ ኤሲን ወደ ዲሲ ቀይረን እንጠቀም እንችላለን ዲሲንም ወደ ኤሲ ቀይረን እንጠቀም እንችላለን ሞስት 90-80% የሚሆኑት ኮምፖነንቶች ወይም ደግሞ እቃዎች ቁሶች ለምሳሌ ቲቪ ፍሪጅ ኤግዛምፕል ኮምፒውተር ማንኛውንም ፓርት ብንወስድ ኤሲን ፓርት ወደ ዲሲ ቀይረው ነው የሚጠቀሙት ማለት ቀጥታ የሆነ ፍሰት ነው የሚጠቀሙት እሺ ለምሳሌ የሞባይል ቻርጀር እዚህ ጋር አለ ይህ የሞባይል ቻርጀር ምንድነው ኢንፑቱ ኤሲ ከ100 እስከ 240 ቮልት በ50 እስከ 60 ሄርዝ በሆነ ምት ውስጥ ነው ማለት ነው ኢንፑቱ ሶርስ የሚያገኘው በእነዚህ ፖርቶች ይሄን አዟዙረን ብንሰካው ምንም አይነት ችግር ወይም ደግሞ ለውጥ የለውም ኤሲ እስከሆነ ድረስ ማለት ነው ዲሲ ከሆነ ግን ምንድነው ሳይን አለው ፕላስ እና ማይነስ የሚባል ሳይን አለ ለምሳሌ ይሄኛው ፕላስ ነው ይሄኛው ማይነስ ነው ኮሞን ቀደም እንዳወራ ነው ማለት ነው ስለዚህ ስንለካ ምንድነው ሜቢ አዟዙረን እንኳን ብንለካው ውጤቱ ምንድነው ይሆናል ኔጌቲቭ ይሆናል እዚህ ጋር እሱን አብረን እንመለከተዋለን መብራት እንደየአገሮቹ ይለያያል ለምሳሌ ኢትዮጵያ ላይ ብንመለከት 220 ቮልቴጅ ነው ማለት ህጉ ማለት 220 ቮልቴጅ በ50 ሄርዝ ነው አሜሪካ ካናዳ ጃፓን ታይዋን የመሳሰሉትን አገር ብንመለከት ደግሞ ምንድነው እነሱ 120 ቮልቴጅ ዩኤስኤ ካናዳ ምናምን ኢትዮጵያ ስንት ነው 220 የት ኢትዮጵያ ሳኡዲን ብንወስድ ለምሳሌ ደግሞ ሁለቱን እንጠቀማለች 110 እስከ 120 ተጠቀማለች ወይም ደግሞ 220 ተጠቀማለች የት ኬኤስኤ ኪንግደም ኦፍ ሳውዲ አረቢያ እና መብራት እንደያገሩ ይለያያል ስለዚህ ወደ ቻርጀር ስንመለስ ይሄንኛው ቻርጀር ከ100 እስከ 240 ቮልቴጅ ይወስዳል ብያችኋለሁ እሺ እንዴት ነው መለካት የምንችለው ካልን ለምሳሌ የመኖሪያ ቤት መብራት ኤሲ ነው እዚህ ጋር የኤሲ ሳይን እዚህ ጋር አስቀምጠናል ይሄ ኤሲ ነው ይሄው እዚህ ጋር ቮልቴጅ ኤሲ ይሄኛው ምንድነው ቮልቴጅ ዲሲ ከቪ በላይ አናቱ ላይ ያለው ምልክት ምንድነው ዲሲ ነው ማለት ነው ይሄ ሰረዝ ዳይሬክት ከረንት ነው በቃ ምንም አይቆራረጥም ማለት ነው ፕላሱ ፕላስ ነው ኔጌቲቭ ኔጌቲቭ ነው ኤሲ ላይ ብንመጣበት ግን ኔጌቲቭ የሆነው አንዴ ላይ ፖዚቲቭ ይሆናል በኋላ ላይ ተቀይሮ እሱን ዲቴይል ፎከስ ማየት ካስፈለገ ሌላ ሲዝን ወይም ደግሞ ሌላ ፓርት ላይ እንመለከተዋለን ከረንት ላይ ስንመጣ ኤሲ አለ እዚህ አናቱ ላይ ይሄኛው ምን አለ ዲሲ አለ ስለዚህ ከዚህ ይሄንኛው ዲሲ ነው ምን ለካ ማለት ነው ከረንት ዲሲ ይሄኛው ከረንት ኤሲ ይሄ ነጭ ምንድነው ቮልቴጅ ኤሲ ይሄ ምንድነው ቮልቴጅ ከዚህ እስከዚህ ያለው ጥቁር ፓርት ላይ ያሉት ቮልቴጅ ዲሲ ነው ማለት ነው እዚህ ጋር አዳፕተር አለኝ ይሄ አዳፕተር በ16 አምፒር እስከ 250 ቮልቴጅ የመሸከም አቅም አለው ይላል እዚህ ጋር ተጽፎበታል ያንዳንዱ ኮምፖነንቶች ኤሌክትሮኒክስ ላይ አብዛኛዎቹ የተሰሩበት ሜድ ማለት ሲሰሩ ለምን አገልግሎት እንደሚውሉ ይጻፍበታል እዛው ላይ ስለዚህ ምን ላይ አድርገናል የምንለካው የኢትዮጵያ መብራት እስከሆነ ድረስ የኢትዮጵያ ስንት ነው ብለናል 220 ቮልቴጅ በ50 ማለት በ50 ሄርዝ ነው ስላልን የምንለካው 200 ላይ ካደረግነው ትክክለኛ ቫልዩ አይሰጠንም እዚህ ጋር ማለት ነው እቺ አሮ ማድረግ ያለብን ስንት ላይ ነው 750 ላይ ከዛ እንለካዋለን ያ ምርጥ ፓወር ነው ያለው 226 ቮልት አሁን በምንመለከትበት ሰዓት እዚህ ጋር ምንም አይነት ሳይን የለም ስለዚህ በናቀያየረውም ለውጥ የለውም ማለት ነው እዚህ ጋር እናቀያየርና እንመልከተው የለም እዚህ ጋር ኔጌቲቭ ወይም ፖዚቲቭ የሚል ሳይን ምንም ነገር አያሳየንም ስለዚህ ኤሲ ነው ማለት ነው ይሄ እሺ ኤሲን አይተናል ወደ ዲሲ በምንገባበት ሰዓት ግን ዲሲ ላይ ለምሳሌ ይሄ ዲጂታል መልቲሜትር ከ200 ሚሊ ቮልት እስከ 1000 ቮልት ድረስ የመለካት አቅም አለው ስለዚህ አሁን ለምሳሌ የሞባይል ባትሪ ሪዲንግ አለኝ ይሄ የሞባይል ባትሪ ሪዲንግ ነው ሌላስ 3.7 ቮልት ነው ይላል 3.7 ቮልት ቻርጅ ይኖር አይኖር እርግጠኛ አይደለም እንለካና መልከተዋለን ግን ምን አለ እዚህ ጋር ዲሲ ፓርት እስከሆነ ድረስ ይሄ ዲሲ ሶርስ ነው ማለት ዲሲ ቮልቴጅ ነው ስለዚህ ምን አለው ፕላስ እዚህ ጋር አለ እዚህ ጋር ኔጌቲቭ አለ ይህ ሳይን ወሳኝነት አለው ማለት ነው አዟዙረን ብንሰጠው ምን ይሆናል ያ ኮምፖነንት
ወይም ደግሞ ይሄ ለሞባይል እስከ ሁለት ተሰራው ለምሳሌ ሞባይሉ አዟዙረን ብንሰካለት አይሰራም ማለት ነው ምክንያቱም ተቃራኒ ነው የሰጠነው ዲሲ ቮልቴጅ ምንድነው ሁሌም ሳይኑን ፕላስ በፕላስ ኔጌቲቭ በኔጌቲቭ መስጠት አለብን ማለት ነው ለምሳሌ ይሄ 3.7 ነው ብለናል ልንለካ የምንችለው 2 ቮልቴጅ ላይ አይደለም ምክንያቱም 3.7 ስላለ ማለት ነው ከ3.7 የሚመጣጠነው ምንድነው 20 ላይ ነው 20 ላይ አድርገን በምንመለከትበት ሰዓት ለምሳሌ ፕላሱን በፕላስ ኔጌቲቭን በኔጌቲቭ ሰጣውት ይሄ ፕላስ ይሄው ኔጌቲቭ ሰጣው ስንት መጣ እዚህ ጋር ያያችሁ 2.89 ቮልት ማለት ነው ስለዚህ ልክ ነው አለካካችን ማለት ነው ብናዟዙረው ምን ይሆናል ፕላሱን በኔጌቲቭ ኔጌቲቭን በፕላስ ብንሰጠው ካሁኑ ምን ያስቀመጠ ነው ጋና ሳሳርፈበት ኔጌቲቭ አሳረፈ ኔጌቲቭ ከሆነ ምንድነው አለካካችን ስተት ነው ወይም ደግሞ ውጤቱ ልክ ነው ትክክለኛ ቮልት ነው ያለው ግን ሳይኑን ተሳስተሃል ይያለ ነው ስለዚህ ኤሲ እና ዲሲን ለይተንበታል ማለት ነው ሌላው ምን መለከተው ምንድነው ሬዚስተንስ ወይም ደግሞ ሬዚስተር ምንለካ ከሆነ ኦም ላይ ነው የምንጠቀመው ከስንት ከ200 ሚ እስከ 200 ሜጋ ማለት ከ200 ጀምረን እነዚህ ከዚህ እስከዚህ ጀምረን ሬዚስተር እንለካለን ኮንቲኒቲ ወይም ደግሞ ዳየር ምንለካ ከሆነ ደግሞ እዚህ ጋር ማለት ነው እቺ የዳየር ሳይል ላይ ናት የኮንቲኒቲ ምልክት እዚህ ጋር አልስቀመጥኳትም ሶሪ እንደዚህ እቺ ኮንቲኒቲ ናት ማለት ነው ወይም ደግሞ ዳየር ስንለካ ይሄኛው ኔጌቲቭ ይሄኛው ፖዚቲቭ ነው ዳየር ላይ ወደፊት ሴሜትሪክ ዲያግራም ወይም ደግሞ ያንዳንዱ ኮምፖነንቶችን ሴሜትሪክ ዲያግራም ላይ አቀማመጣቸው እንዴት ነው ሳይናቸውስ ምናምን ብለን ስንመለከት ዲቴል የምንመለከት ይሆናል ማለት ነው ሌላው ምንድነው ካፓሲታንስ ነው ካፓሲታንስ እንግዲህ ቮልት እንለካዋለን ካፓሲታንስ የመያዝ አቅሙንም የምትሸከመውን እንለካለን ሌላ ከረንት ነው የምንመለከተው ከረንት ኤሲ እና ዲሲ ያለው ብለናል ከረንት ሲሪየስ ነው የሚለካው ሁሌ ማወቅ ያለብን ነገር ከረንት ሲሪየስ ነው ሲሪየስ እና ፓራላል ወደፊት ከቻልን በአንድ ሲዝ ለመመልከት እንሞክራለን ኦልሞስት ጨርሰናል ብዬ ገምታለሁኝ እዚህ ዲጂታል መልቲሜትር ላይ ሃይላይት ለመስጠት ያክል ይሄን ያክል ሞክር ያለሁኝ ሜቢ እዚህ ጋር ያልተቀስኳቸው ነገር አሉ ትራንዚስተር ኤንፒኤን እና ፒኤንፒ ስንለካ እዚህ ጋር ነው የምንሰካው ማለት ነው ትራንዚስተር 3 እግር ስለሆኑ እየሰካን እዚህ ጋር እስከሚያነብልን ድረስ እንሞክራለን ቤዚክ ኢሚተር እና ምን ይባል ነገሮች አሉ እሱንም ዲቴይል እንመለከተዋለን በጣም ብዙ ኮምፖነንቶች ስለሆኑ ኤሌክትሮኒክስ ላይ ያሉት ያንዳንዳቸው ለያንዳንድ ፓርት ብንሰጣቸው የተሻለ ይሆናል ብዬ ስለማስብ ነው ዲጂታል መልቲሜትር ላይ ያልገባችሁ ወይም ደግሞ ይሄ ነገር በደንብ ይገለጽ ብላችሁ የምትሰጡት ኮሜንት ወይም ደግሞ ሐሳብ አስተያየት ካላችሁ ኮሜንት ላይ ከስር አጋሩን ስለተከታተላችሁኝ አመሰግናለሁ